ውድ የአሃዱ ቤተሰቦች በኢትዮጵያ የሴት ጋዜጠኞች ታሪክ ውስጥ ከ1972 ዓመተ ምህረት እስካሁን ድረስ ባለማቋረጥ እየሰራች ያለችው በአሃዱ ሬዲዮ በየሳምንቱ እሁድ እኩለ ቀን ላይ የሚቀርበው ከምወድሽ ገጾች የተሰኘውን ፕሮግራም አዘጋጅዋ የምወድሽ በቀለ ናት። ይህ የጋዜጠኛ የምወድሽ በቀለ የሙያ አገልግሎት ዘመኑ ረጅም የሚባል ነው። ጋዜጠኝነትን አንድም ጊዜ ሳታቋርጥ በትጋት እየሰራች ያለችው የምወድሽ በቀለ እንደ ቀድሞዎቹ ጋዜጠኞች ሁሉ እርሷም በርካታ መጻሕፍትን አሳትማ ያስነበበች ደራሲትም ናት። በግሏ ብቻ ወደ 9 መጻሕፍትን አስነብባናለች። የምወድሽ በቀለ የጋዜጠኝነት ሙያዋን ለበጎ ሥራ አገልግሎት የተጠቀመችበትም ናት። የሴት ደራሲያት ማህበርን ከመመስረት እስከ ፕሬዝደንትነት ሆኖ ከማገልገል ሴቶች ይችላሉ ወይም Women Can Do It ከሚል የግብረ ሰናይ ተቋም በመመስረት ሴቶችን የማብቃት ሥራ ስታከናውን ረጅም ዓመታትም አስቆጥራለች። በዛሬው ኢትዮጵያዊ ስንክሳራችን እንዲህች አይነት ብርቱ የሴት ጋዜጠኛንና እሷንም ለዚህ ሙያ ያበቋትን አንዳንድ ተላላቅ ሴቶችን እናነሳሳቸዋለን። ጥበቡ በለጠ ነኝ። ኢትዮጵያ ሀገራቸውን በጋዜጠኝነት ሙያ በማገልገል ትልልቅ ተግባራትን ያከናወኑ አንስታያት ወይም ሴቶች በርካቶች ናቸው። ከነዚህ ውስጥ አንዷ የአሃዱ ሬዲዮዋ ከምወድሽ ገጾች አዘጋጇ የምወድሽ በቀለ የተጓዘችባቸው ረጅም የሙያ ዘመናት ብዙ አልተነገረላቸውም። የምወድሽ በቀለ የደርግ ሥርዓተ መንግሥት ከመጣ በኋላ በ1972 ዓመተ ምህረት ለመጀመሪያ ጊዜ የሥነ ጽሑፋዊ ሥራዋ የታተመላት ሴት ደራሲት ናት። አብዮታዊ ግጥሞች በተሰኘው በዚህ መድብል ውስጥ ሥራዎቿ የተካተቱላት ናቸው። በዘመኑም አፍላ የሆኑ አብዮታውያንና አብዮታውያት በለውጥ ስሜት ውስጥ ስለነበሩ ሥራዎቿም በእጅጉ ተነበቡላት። በዚህም የሥነ ጽሑፍ ችሎቷ ወደ ፖሊስና አርሚጃው ጋዜጣ ዝግጅት ክፍል በሪፖርተርነት ተቀጠረች። በዚህ ጋዜጣ ላይ መስራት ስትጀምርም ጋዜጣው ከፖሊሶች አርፎ ሌላው ሲቪል የሆነውም አንባቢ በእጅጉ የሚፈልገው ጋዜጣ ሆኖ ስርጭቱም ሰፊ ሆነ። የምወድሽ በቀለ ከሪፖርተርነት ተነስታ የጋዜጣው ዋና አዘጋጅ እስከመሆንም ደረሰች። ጋዜጣው ከወንጀል መከላከል ሌላ ወንጀል የፈጸሙ አካላት ውስብስብ ምስጢራትን ፈልፍሎ ከመዘገብ በተጨማሪም ድንቅ የፖሊስ የምርመራ መንገዶችንም በተባብ እር የሚያስነብብ ለሌሎች መገናኛ ብዙሃንም እንደ ምንጭ ሆኖ የሚያገለግል ጋዜጣ ሆነ። ወንጀል የሚፈጽሙ የፖሊስ አባላትን ጭምር እየተከታተለ በግልጽ የሚዘግብ ጋዜጣም ሆኖ ብቅ አለ። የምወድሽ በቀለ ፖሊስ ሳትሆን በሲቪልነት ጋዜጣውን በማዘጋጀት ቀዳሚት ሴት ናት። ከዚህ ሌላም ጠንቀቅ እና እይታ የተሰኙ የሬዲዮ ፕሮግራሞችም ነበሯት። በፖሊስና እርምጃው ጋዜጣ ብሎም ፖሊስና ህብረተሰብ ላይ ከ30 ዓመታት በላይ አገልግላ ጡረታም ወጣለች። ጡረታ መውጣት ሥራን ማቋረጥ እንዳልሆነ በማሳየትም ትታወቃለች። ከጡረታዋ በኋላም በግሏ ጋዜጠኝነትን በመተግበር እስካሁን ድረስ በንቃት እየሰራችም ትገኛለች። በአሃዱ ሬዲዮ ብቻ ላለፉት 7 ዓመታት ሴቶችን የተመለከቱ ዝግጅቶችን ስታቀርብ ቆይታለች። በሙያቸው አንቱታን ያተረፉ ታላላቅ ሴቶችን ተምሳሌት እንዲሆኑ አድርጋ ለሌሎች ደግሞ በልዩ ልዩ ፈተና ውስጥ ያሉ ሴቶች ከዚያ ችግር የሚወጡበትን መንገድም አመላክታለች። ከፊት ተሰልፋም ለሴቶች መብት ተሟጋች ሆና ሙያዋን ለበጎ ተግባር ተጠቅማበታለች። በጎዳና ላይ ላሉ ሴቶችና ሕፃናት ተቋም መስርታ ወደ መደበኛ ሕይወት እንዲቀየሩ ብርቱ ሥራ ስታከናውን ቆይታለች። አሁንም እየሠራችው ነው። ከብዙ ፈተናዎች አልፈው ታላላቅ ደረጃ ላይ የደረሱ ሴቶችን ታሪክ ጣዝሙት በሚል ርዕስ ታሪካቸውን በመጽሐፍትም አስቀምጠዋለች። የኢትዮጵያ ሴቶች ማኅበራት ቅንጅትን ለ6 ዓመታት በ2013
በቦርድ ሰብሳቢነትም ከመምራት ባሻገር የኢትዮጵያ ፐብሊክ ዲፕሎማሲ አባል በመሆንም ሀገሯን እየወከለች በተለያዩ ሀገራትና መንግስታት ዘንድ ስለ አባይ ድርድር አድርጋለች። የጋዜጠኝነት ሙያን ተጠቅማ የምወድሽ በቀለ አያሌ ማህበራዊ ኢኮኖሚያዊና ፖለቲካዊ ፋይዳ ያላቸውን ጉዳዮችም አከናውናለች። የጋዜጠኝነት ትምህርትን በጀርመኖች ዊርነር ላፐር ኢንስቲትዩት አማካይነት ገና በወጣትነቷ የተማረችው የምወድሽ በቀለ የተለያዩ ተጨማሪ ስልጠናዎችንም በሀገር ውስጥና በውጭ ሀገራት ወስዳለች። ከሁሉም በላይ ደግሞ ቀደም ያሉት የኢትዮጵያ ሴት ጋዜጠኞች ያበረከቱትን ውለታን እንደ አርአያ እንዳገለገላትም ትናገራለች። እነ ወይዘሮ ሮማን ወርቅ ካሳውን የመጀመሪያዋ የሬዲዮ ጋዜጠኛ፣ ለኒ ሞክሪያ የመጀመሪያዋ የኢትዮጵያ ሬዲዮና ቴሌቪዥን እንዲሁም የቢቢሲ ሬዲዮና ቴሌቪዥን የኢትዮጵያ ወኪል የነበረችዋ፣ እንዲሁም ለኒ ፈጠነ የመነን መጽሔት የሴቶች ጉዳይ ጋዜጠኛ፣ እንዲሁም እነ ሶፊያ ይልማ ደረሳ ከኢትዮጵያ ሬዲዮ እስከ እንግሊዘኛው ዘኢትዮጵያን ሄራልድ ጋዜጣ እውቅ ዘጋቢት ድረስ የተጓዙ ቀደምት ጋዜጠኞች በሙያዋ እንድትጠነክር ምክንያት እንደሆኗት ታወሳለች። የምወድሽ ለምሳሌ ወይዘሮ ለኒ ፈጠነ በ1950ዎቹ ውስጥ መነን ተብሎ ይታወቅ በነበረው መጽሔት ላይ የሴቶችን ጉዳዮች እየተከታተሉ ይጽፉ የነበሩ ታዋቂ ጋዜጠኛ ነበሩ። እኚህ ሴት ከሮማን ወርቅ ካሳውን በመቀጠል የሴቶችን ርዕስ ወደ መገናኛ ብዙሃን በማምጣት ረገድ ሁለተኛ ናቸው። ሌላኛዋ ድንቅ ጋዜጠኛ እየተባለች ትጠራ የነበረችው ሐምሌ 14 ቀን 2013 ዓ.ም ተመረተ በ79 ዓመቷ በሞት የተለየችን ቀደምት የቴሌቪዥን ጋዜጠኛዋ፣ እንዲሁም በሬዲዮም በእንግሊዝኛ ቋንቋ ዝግጅቶቿ የምትታወቀዋ ለኒ ሞክሪያ ነበረች። ለኒ ሞክሪያ የኢትዮጵያ የመጀመሪያው ሐኪም የሚባሉት የሐኪም ወርቅነህ እሸቱ የልጅ ልጅ ነበረች። ከፍተኛ የሆነ የእንግሊዝኛ ቋንቋ ችሎታ ስለነበራት እና በትምህርትም ቋንቋን በሚገባ ስለተማረች በተለይ አፍሪካውያን ለነጻነታቸው በሚታገሉበት ወቅት በኢትዮጵያ ሬዲዮ በኩል በዝግጅቶቿ ከፍተኛ አስተዋጽኦ ያበረከተች ጎምቱ ጋዜጠኛ ነበረች። የኢትዮጵያ ቴሌቪዥንም በ1957 ዓ.ም ተመረተ ለመጀመሪያ ጊዜ ስራውን ሲጀምር የመጀመሪያዋ ሴት ጋዜጠኛ ሆና ዜና አንባቢዋ እርሷ ነበረች። በ1983 ዓ.ም ተመረተ የመንግስት ለውጥ ከመጣ በኋላም ከስራዋ ተገፍታ የወጣች አንጋፋ ጋዜጠኛ ነበረች። ከዚያም በኋላ ለንደን በሚገኘው የብሪታንያው ግዙፍ የሬዲዮና የቴሌቪዥን ኩባንያ የቢቢሲ ወኪሎና ከኢትዮጵያ ተዘግብም ነበር። ጋዜጠኛ ለኒ ሞክሪያ በበርካታ ማህበራዊ ጉዳዮችም ተሳታፊ ነበረች። የኢትዮጵያን ሴት የመገናኛ ብዙሃን ማህበር ተመስርቶ እውን እንዲሆን ብርቱ ትግል አድርገው ከተሳካላቸው ሴቶች መካከለም ግንባር ቀደመዋ ነበረች። የቤተሰቦቿን የወንድ አያቷን የመጀመሪያውን ኢትዮጵያዊ ሐኪም የዶክተር ወርቅነህን ታሪክ በማውጋት ታሪክን ስትዘክርም ኖራለች። ዶክተር ወርቅነህ እሸቱ አጼ ቴዎድሮስ በመቅደላ አምባ ላይ ከእንግሊዞች ጋር ሲዋጉ አባታቸው እሸቱ የቴዎድሮስ ወታደር ስለነበሩ በጦርነቱ ተሰዉ። በዚያን ጦርነት ሕፃኑ ወርቅነህ ገና የሦስት ዓመት ጨቅላ ነበረ። እንግሊዞች ከመቅደላ ጦርነት ላይ በሦስት ዓመቱ አግኝተውት ከአጼ ቴዎድሮስ ልጅ ከልዑል ዓለማየሁ ጋር ይዘውት ወደ ሀገራቸው ሄዱ። ወርቅነህ በህንድ አገር ሕክምናን ተምሮ በርማ ውስጥ የጤና ሚኒስቴር ሆኖ ያገለግልም እንደነበር ለኒ ሞክሪያ ስለ አያቷ ታሪክ ታወጋ ነበረ። አያቷ የአጤ ሚኒሊክ የግል ሐኪም ከመሆን አልፈው በፋሽስት ኢጣሊያ ወረራ ወቅትም ልጆቻቸውን ጭምር በጦርነቱ የሰዉ ታላቅ አርበኛና ዲፕሎማት እንደነበሩ ታሪክን ስታስታውስ ኖራለች። ታላላቅ ታሪክ ካላቸው ቤተሰብ የተገኘችው ለኒ ሞክሪያ በኢትዮጵያ የጋዜጠኝነት ታሪክ ውስጥ ሕያው ስምና ዝና ካላቸው አንዷ ለመሆንም በቅታለች። ከለኒ ሞክሪያ ጋር የአንድ አያት ልጆች የሆነችው ሶፊያ ይልማ ደረሳም በኢትዮጵያ የጋዜጠኝነት ታሪክ ውስጥ ጉልህ ቦታ ያላት ሴት ናት።
ሶፊያ በኢትዮጵያ ሬዲዮ የጀመረችው ጋዜጠኝነቷ በኋላም ወደ እንግሊዘኛው ዘ ኢትዮጵያን ሄራልድ ተሸጋግራ ለብዙ ሴቶች አርአያ የሆነችባቸውን ስራዎች ለማታታ ከናውናለች። ዛሬ በሙያ ውስጥ አንቱታን ያተረፉት እነ የምወድሽ በቀለ የነዚህ ታላላቅ ሴቶች የሥራ ፍሬዎችም ናቸው። የኢትዮጵያ ሴቶች የብር የሙያ ተጋድሎ ይቀጥላል። እስከዚያው